ጠቅላይ ሚኒስትሩ መንግስቱ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ ሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንደውም አሁን እየሰራች አይደለም ታይዋን ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይሄን እናስተካክላለን። ቻውን ለምዳደው ይባላል ይላል የምን ለማማላት ወዱን ፕሬዚደንት እዚህ አካባቢ አላይ ተለሊ ለምክር ቤቱ ፈቃድ ከሆነ ንግግሬ ለመቀጠል ይችላል ይችላል። ተሩ ለመስራት ብቃትና ፍላጎት እንዳላቸው እናምናለን። ምርጫን በተመለከተ ቀደም ሳተው አልቆል የተከበሩ አውተን አዝነን አንድ ጊዜ እንደማመጥ አሳንጅ የሚባለው የዊኪሊክስ ሐላፊ ክስ መሰረተውበታል። የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ በርግ ሷል ደፈርኩ ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው በእነሱ ሀገር ይጠየቃል ማለት ነው። እንደዚህ ሱድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም ማስረጃ አለ አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው ምን ገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ116 ያድጋሉ ብለዋል። እኛ ግንም ቢብለን 111 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው? ብቻ በእኛ ሀገር አይካሄድም ወይም ደግሞ ሊሆን አይችልም ብሎ የሚያስቡ አካላት የኬንያና የዚምባብዌን ሞዴል የሚፈልጉ አካላት ሊሆኑ ይችላሉ። እነዚህ አካላት ዚምባብዌና ኬንያ ላይ እንደሆነ ሁሉ በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉ ይችላሉ ይሆናል። ይሄ በርግጥ ነፃና ፍትሃዊ ምርጫ በአገራችን ስነ ስርዓት እንዳይካሄድ እንቅፋት ሊሆን ይችላል። እሺ የሰስ አንዘ የተከበሩ አቶ የስነ ስርዓት የገሽ ፕሮፌሰር ዲያናት ክስላ እኛ እንደ ኬንያ በትብጠን እንደዚህ ዚምባብዌ እንኳን በትብጥ አልነበረም። የውጪ እርሱን እኮ አላለም የተከበሩ አቶ የከሰሰ ነው ፈስ ነው አፈጓይ እንደማመጥ ቅኔው አይጠቅመንም ማለት ነው። እሺ እንደማመጥ የተከበሩ አቶ ኃይለ ማርያምን በስም ማንን አልጠቀሱም እርሶም እንን አልተናገሩም። ስለዚህ ጥርጣሬው ከየት እንደመጣ ስለማላውቅ እሺ እሺ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አሉት። ከዛ በኋላ ሄግ ላይ ደግሞ ለኤርትራ ሲወሰን እንደገና ይግባኝ ከጀሉ። በዛ ምክንያት ምንድን ሆነው 100,000 ጦር ቢያንስ ቋሚ ሰራዊት ለ15 አመታት ኤርትራ ድንበር ላይ ተሰልፎ ነው ያለው። ማቼም
ትልቅ ታላቋ ኢትዮጵያ የምትባለው ከኤርትራ ራሷን ለመከላከል 100,000 ጦር ለ15 ዓመታት መቀለብ ምን ያክል ክሳራ እንደሆነ ኢህአዴግ ነው የሚያውቀው፣ እኛ አናውቅም ክሳራው። ለምሳሌ ሶስተኛ ምንድን ነው የሆነው? ኤርትራ ሄግ ላይ ሲወሰን ኢህአዴግ መቼም ታማኝ ካድሬዎቹን ነው የላከው ይመስለኛል፣ የተሻለ እውቀት ያላቸውን ምሁራንን ይሸሻል። ካድሬዎቹ ምንድን ነው ተመድበው? አንድ ለኢትዮጵያ ለኤርትራ እንኳን መፈረዱን የማያውቁ ሰዎች ናቸው። ለኤርትራ እንኳን መፈረዱን የማያውቁ ሰዎች ከዛ ከሄግ ዘሎ አዲስ አበባ ከተማ በፊት አደባባይ በምን በጦር ሜዳ ያገኘው እንድል በፊት አደባባይ ያገኘት ብሎ ህዝቡን የሚያስጨፍሩ ናቸው። የቀድሞ ውጭ ጉዳይ ሚኒስትር መቼም ከጫካ የመጣ ሰው ስለሆነ እንትን አይደለም። እሱም ይሁን ኢህአዴግ መንግስት የዛሬ 15 ዓመት የኢትዮጵያ ህዝብን ይቅርታ ጠይቆ መውረድ ነበረበት። እንዲህ አይነት ህግ ዓለም አቀፍ ክርክር አድርጎ ለማን እንደተወሰነ እንኳን ሳያቅ አዲስ አበባ ድረስ በሮ መጥቶ እንደዛ የሚያስነግርና ህዝብን የሚያስጨፍር ስሜት ውስጥ የሚያስገባ መንግስት ነው። ይሄ እንግዲህ ፕሮፌሽናሊዝም ነው። ዶክተር ቴዎድሮስ ለምን እንዳመማቸው ባላድም ይፍረዱልን። ሌላው የተደረገው አራተኛ ግዙፍ ስህተት ያለ በቂ ጥናት ሶማሊያ ውስጥ የኢትዮጵያ ሰራዊትን አስገቡ። ፓርላማ ባልነበርኩኝ አጥብቅን ተከራክረናል ከቀድሞ ጠቅላይ ሚኒስትር። የቀድሞ ጠቅላይ ሚኒስትር ብዙ ነገር ስለማይሳናቸው ምንድነው ያለን? በእኔ ይሁንባችሁ በጥቂት ቀኖች ካልሆነም በጥቂት ሳምንቶች እንጨርሳለን ስራውን፣ ብቻ ድምፅ ስጡን ፓርላማ ላይ አሉን። አላመነውም። ተው አሜሪካን፣ አፍጋኒስታን፣ ኢራቅ ላይ ያንን ሀብት ይዛ ያንን ቴክኖሎጂ ይዛ ያንን ሁሉ ይዛ ሰው ሀገር ገብታ መውጫ አግቷታላል። የለም በእኔ ይሁንባችሁ አሉ። ተናደዱብን። እኛ መቼም ማን ትክክል እንደሆነ ድምፅ አልሰጠንም። ማን ከዘጠኝ ዓመት በኋላ ማን ትክክል እንደሆነ የኢትዮጵያ ህዝብ ያውቃል። የሶማሊያ በረሃ ውስጥ ገብቶ የኢትዮጵያ ሰራዊት ስንቱ እንደሞተ ስንቱ የሶማሊያ በረሃ ሲሳይ እንደሆነ ምን ያህል ኪሳራ እንደገጠመን የምናውቀው የለም። በዚህ ላይ በጣም ከሁሉም በላይ የሚገርሙ ሁለት ነገር ነው። አንደኛ አሜሪካኖች እኮ ከአፍጋኒስታን ከኢራቅ ሬሳዎቻቸውን ተሸክሞ አሜሪካ ምድር እኮ ለሀገራቸው አፈር ያበቃሉ። የኢትዮጵያ መንግስት ዘጠኝ ዓመታት ውስጥ መቼም አንድ ሰውም ሁለት ሰውም ከዛ በላይም በሌላ መረጃ ብዙ ሰዎች ሰራዊቱ አባላት እንዳለቁ እናውቃለን። አንድ ሰው እንኳን መሞቱን ለኢትዮጵያ ህዝብ አልገለጸም። ልጅ ለሞተባት እንኳን እናት ልጅሽ እዛ ሞቷል ብሎ አልተናገረም። ይሄ እንግዲህ ምንድን ነው ይሄ? ሌላው እዚህ ላይ የኢትዮጵያ ፓርላማ ነው ወስኖ ሰራዊቱ ሶማሊያ ላከው። ከዘጠኝ ዓመታት ውስጥ ያ ፓርላማ ኢህአዴግ እንደማይቃወም እናውቃለን። ኢህአዴግ ፓርላማ እንደሆነ ይናጋል። አንድ ቀን ስንት ሰው ሞተ? ምን ንብረት ኪሳራ ደረሰብን? ምን ሆን? አንድ ቀን ሪፖርት አላዳመጥም ዘጠኝ ዓመት ውስጥ የላከው ፓርላማ ማለት ነው። ይሄ እንግዲህ መቼም የኢትዮጵያ ህዝብ ያውቃል። አምስተኛ ግዙፍ ስህተት በዘመናችን ሌሎቹ ማንስተዋል፣ በጣም ዘግናኝ ነበረ። ሳውዲ አረቢያ ላይ የተደረገው የሳውዲ አረቢያ ሼኮች ሴቶቻችን፣ ወጣቶቻችን፣ በተለይ ሴቶችን መንገድ ላይ ጎትተው በአንደኛው ክፍለ ዘመን ሰብአዊ መብት በሚባለው መደረግ በሌለበት መንገድ ግዙፍ የሆነ ብሔራዊ ውርደት የሚያስከትል ነገር ሰርተዋል። ከዛ በሚጣልላቸው ትናንሽ ፍርፋሪዎች ሊሆን ይችላል አላቅም። ተቃዋሚ ፓርቲዎች መድረክን የመሰሉት ሰላማዊ ሰልፍ እንኳን ሲጠሩ ሳውዲ አረቢያ ላይ አትሰለፉም ብሎ የከለከለ መንግስት ነው። አሜሪካ ፈቅዳለች፣ የሳውዲ አረቢያ ወዳጅ ማን ነው? እንግሊዝ ፈቅዳለች፣ ምን ፈቅዳለች። ከዛ በኋላ ደግሞ ምንድን ነው ተመጣጣኝ እርምጃ አልወሰደም? የሳውዲ አረቢያ አምባሳደርን ከኢትዮጵያ አላባረረም፣ ወይም የኛን ከዛ ጠርቶ እንኳን አንዳንድ ነገር አላደረገም። ለምን እነዛ እንዳደረገ መቼም የአሁኑ ውጭ ጉዳይ ሚኒስቴርም ሊነግረን ይችላል።